ራሴ ክብራትና ክብራን ተመልካቾቻችን የሐሙስ ምሽት የወቅታዊ ዜና ክፍለ ጊዜያችን አሁን ይዘን ቀርበናል። እንደተለመደው በአቤትና በዋና ዋና ዜናዎች ነው የምንጀምረው። ከአጠገቤ በዛሬው ዝግጅት አቶ ሽሎሞ ሞላ የዜና ተንታኛችን እንደ መቀርመው ክርስቲያን አባል ይገኛል። ጤና ይስጥልኝ አቶ ሽሎሞ። ጋቢ ጤና ይስጥልኝ። ጤና ይስጥልኝ። ስለዚህ ዝግጅታችን የምንከፍተው በኮሮና ወረርሽኝ በሽታ ነው። አሳሳቢ ሆኗል። በዛሬው ዕለት ከሰባ ሺህ በላይ በትላንትናው ዕለት እንደተያዙ ግልጽ ሆኗል። የሚሞቱም እንዳሉ ሰሞኑንም ጠቅሰናል። ተጨማሪ ማብራሪያ ከቴዲ ከጤና ጥበቃ ሚኒስቴር ጽሕፈት ቤት እንቀበላለን። ጤና ይስጥልኝ ቴዲ። ጤና ይስጥልኝ ፋሲል። አንደኛ ነገር ዘግየት ብለን ደግሞ ከሌሎች የጤና ባለሙያዎችም ጋር እንደዚሁ ውይይት እናደርጋለን። በትምህርት ቤትም ያለውን ተጨባጭ ሁኔታ እንደዚሁ ከዶክተር መልካሙ ጋር እንነጋገርበታለን። አሁን ግን በተወሰኑ ደቂቃዎች መጠየቅ የምፈልገው በህብረተሰባችን በኢትዮጵያ ውደዋን ዘንድ ያለው ተጨባጭ ሁኔታ አንተ እንደምትመለከተው ምን ይመስላል? ያው የእኛ ህብረተሰብ ፋሲል ከሌላው ህብረተሰብ ጋር ምንም ለየት ያለ ነገር የለም። ያው በህብረተሰቡ በማንኛውም ህብረተሰብ ላይ ያለው የዚህ የኮሮና ዙሪያ ስርጭት እንደቀጠለ ነው። ነገር ግን ያው ትንሽ ለየት የሚያደርገው ነገር ቢኖር በተለይ በለቅሶና በተለያየ ገጠመኞች ላይ ማህበራዊ በስቷል እኮ እዛ አካባቢ በሚገኙበት ጊዜ በተለያዩ ቦታዎች የምንልብ እንዳረኩትም ሰዎቹ ማንኛውም ሰው ወደዛ የሚመጣ ሰው ያስና ያፍንጫው መሸፈኛ ማንጠልጠላቸውን እንጂ በስነ ስርዓቱ ሲያደርጉም አይታይም። አልፎ አልፎ ብዙ ግን በእውነት ራሱን በመጠበቅና በደንብ መሸፍ ቢሸፍኑ ግን አልፎ አልፎ ግን እንደዚህ አይነት ነገሮች አለ። በተለይ በአሁኑ ሰዓት ስርጭቱ እንዲህ በጣም በናረበት ወቅት ከማንኛውም ጊዜ የበለጠ በጥንቃቄ ማድረግ ይገባል። ስለዚህም እንዴት ነው ቁጥሩንም እየተመለከት ነው አንተ እንዳልከው ከሰባ ሺህ ሰዎች ከሰባ ስድስት ሺህ ሰዎች በላይ በትናንትናው ለዚህ ቫይረስ ተጋልጠዋል። ባለፈው ሳምንት በ19 እና እስከዛሬ ያለውን ልዩነት ብንመለከት ከዛ በሳምንት ውስጥ ብቻ ፋሲል 152 ሰዎች ህይወታቸውን አጥተዋል። በዚህ ምክንያት እንግዲህ እስቲ ቆይ አሁን ይኸውልህ አቶ ሽሎሞ ጥያቄ ይኖረዋል በዚህ ጉዳይ ላይ አንተም በባለሙያነት አስተያየት ትሰጠናለህ። ጉዳችን አጭር ነው። እሺ ቴዲ፣ እኔ እንደምናየው ከሆነ አሁን ወልነ 80 ሺህ ሰው በቀን የታመመ ካለ በአጠቃላይ ያታወቀውን እንደሚሰጠው ከሆነ እስከ 300 ሺህ በቀን እየተያዘ ሰው አለ ማለት ነው። ያ ሆኖ እስካሁን ድረስ በጣም የታመሙ ሰዎች ቁጥር በጣም ትንሽ ነው። የሚሞተው ሰውም ትንሽ ነው። ከዛ ብቻ ሳይሆን በሻፓት የሚሞተው ሰው የበለጠ ነው። ስለዚህ ማስፈራራቱን ትቶ ትክክለኛ የሆነ መረጃ መስጠቱ አይሻልም ወይ ነው ማለት። አሁን እኮ ኦሚክሮን የሚባለው በሽታ አንዳንዶች ትንሽ ጉሮራቸውን ያማቸዋል፣ ሳል እንኳ ማይስሉ ሰዎች አሉ። ስለዚህ ማስፈራራቱ ተገቢ ነው ወይ ነው ጥያቄ። ኦኬ ኦኬ፣ ባጭሩ ቆይ ጋቢ ማስተያየት ቆይ ቴዲ፣ አጭሩ ማስተያየትና ቴዲ እንዲያጠቃለው ነው ባጭሩ ማስተያየት እዚህ ላይ ከዚህ ላይ በእውነት ለእንትኑ አጠቃላይ ለጤና ጥበቃ ጽሕፈት ቤት ወይም ደግሞ ባለሙያዎች ህዝቡን የማስፈራራት ፍላጎትም የላቸውም። የማስፈራራትና ራሳቸውም ተይዘው ባለ እነሱ የሚያወጡት መመሪያው እነሱ ናቸው። አዎ መንግስትን ተቀበል ይላሉ። መንግስት ደግሞ ሊቀበለው ይችላል ላይቀበለው ይችላል። እነሱ አሁን እንትን ማለትም ሁለት በሁለት አይነት መንገድ ነው የሚሄዱ። ለምሳሌ ፕራይስ ምን አይነት ትምህርት ቤቶች መዘጋት የለባቸውም መዘጋት አለባቸው። ዛሬ ትምህርት ቤት መዘጋት የለም አላለችም። እሷ ያለችው ልጆች ተለይቶ መቆያ መግባት አለባቸው በሚያስፈልገው ሁኔታ ነው ያለች። እሷ ትምህርት ቤት ይዘጋ አይደለም፣ ሌላም ነገር ይዘጋ አይደለም። ግን አሁን ያለው ምን መሰለ መንግስት፣ አሁን ያለው መንግስት ባለሙያዎችን ከዚህም አይቆጥራቸውም። ምክንያቱም የመንግስት ባለስልጣናት ውሳኔ መወሰን አለባቸው። የመንግስት ባለሙያዎች እነሱ ሪኮመንዴሽን ማምጣት አለባቸው። አሁን እናንተን የፖለቲካው ግብ ሰማል። በነገራችን ላይ በቅርቡ ሁለቱ የሚመሩት ፕሮግራም ይጀመራል። የማስታወቂያ በስነስርዓት እናወጣዋለን። ያላቸውን የፖለቲካ ልዩነት ለተመልካቾቻችን ያሳውቃሉ። ለማስተማርም ለመማርም ይሞክራሉ። ለማንኛውም ወደ አንተ ልመልስ መስ ያጠቃለሁ። ያው በመጀመሪያ ወደ ሽሎሞ ወዳለው ልመለስና ማስፈራራት በሚለው ዙሪያ ያው ቁጥሩን በምሰነዝርበት ጊዜ የተጨባጩ የታወቀው በዲሽቦንድ ላይ የሚገኘውን ቁጥር ነው እንጂ ከሌላ አምጥቼው አይደለም። ሌላ ግን በሌላ በኩል ደግሞ በእውነት ያለው ተጨባጭ ሁኔታ እንግዲህ ለሁላችንም ግልጽ ነው። ነገር ግን እርግጥ ሽሎሞ እንዳልከው የኦሚክሮን የሚባለው በተለይ ቀለል ባለ ሁኔታ ነው ሰዎችን የሚጎዳው። ነገር ግን መመልከት ያለብን ሁሉም ህብረተሰብ አንድ አይነት ነው ማለት አይደለም። ምክንያቱም ብዙ
በበሽታቱን የመጠቃት ችግር ያለባቸው ሰዎች አሉ። የተለያየ ትጓዳኝ በሽታ ያለባቸው ሰዎች አሉ። እነሱ ላይም ይርስባቸዋል። ያው ለሞትን ሲደረጋቸውም እያየን ነው። እስካሁን ድረስ የሞቱትን ብዙዎችን በምንመለከትበት ጊዜ ተጓዳኝ ሌሎች በሽታዎች ጋር አብሮ ያለ ነው እና ስለዚህ ህብረተሰቡ ራሱን አውቆ እንዲጠብቅና ራሱን እንዲከላከል የሚገቡትን መመሪያዎችን ተግባራዊ እንዲያደርግ እኛን ምክራችን ነው ሁሉ ጊዜ እንሰጣለን፣ እናስተምራለን፣ እናስተላልፋለን። ስለዚህ አንዱ ሲሆን ሌላው ደግሞ በእውነት በአሁኑ ሰዓት ያለውን ተጨባጭ ሁኔታ መገንዘብ ስላለብን ዶክተር ራይስም እንዳለችው አንደኛ ነገር ትምህርት ቤቶች መዘጋት አለመዘጋት ሳይሆን ይሄ ነገር የአዲሱ የወጣው ሚትቤ ወይም ደግሞ መመሪያ ትንሽ ይቆይ፣ ቁጥሩ ዝቅ ሲል ድረስ ይቆይ ነው የተባለው። ምክንያቱም በአሁኑ ሰዓት በእንደዚህ በሰፊው እየተሰራጨ ባለበት ሁኔታ ኃላፊነቱን ለተለያዩ ሰዎች ወይም ለእያንዳንዱ ሰው መስጠትና ያ ትክክል ደግሞ መሆኑ መያዛቸው ለመያዛቸው ራሱ እንዴት ነው አንድ ሰው በቫይረስ ከተያዘ በሶስት ቀን እስኪታይ ድረስ ሶስት ቀን ይወስድበታል። እስከዛ ድረስ ግን ምን አይነት ያ ነገር ሊሰራጭ ይችላል ወይ ሌሎች ሰዎች ስለዚህ ሊጎዱ ይችላሉ የሚሉትን ነገሮች ሁሉ መመልከት አለብን። ስለዚህ ቁጥሩ ዝቅ ካለ በኋላ ያ ነገር ቢሆን ትንሽ የመቆጣጠሩን ሁኔታ ትንሽ ሊቆጣጠሩትን ይችላል የሚልም እምነትም ስላለ ነው። ስለዚህ ያም ሆነ ይህ እንዴት ነው በዚሁ አጋጣሚ ምንም እንኳን የሚያሳየው በተለይ የስርጭቱን መዛ መሄዱን የሚያሳየው አሃዝ ቁጥር አር የሚባለው በአሁኑ ሰዓት ስንመለከቱ እየወረደ ነው። 1.16 ደርሷል። ታስታውሱ እንደሆነ 2.2 ምናምን ሁሉ ደርሶ ነበር፣ እንደውም ከዛም አልፎ ነበር። ነገር ግን የሚያመለክተው የቁጥሩ እየቀነሰ የመምጣቱን ነው። ያ ይህ እስከ ጭራሹን እስኪጠባ ድረስና ወይም እስኪቀንስ ድረስ ያው ማስተላለፍ ፈልከው አሁንም ቢሆን ህብረተሰቡ እያንዳንዱ ራሱን ይጠብቅ። ወደ ለቅሶም ሆነ ወደ ተለያዩ ድግሶችን በሚሄድበት ጊዜ ሰፋ ባለውን ተጠብቆም የመሸፈኛውን በመሸፈን ጽዳቱን እየጠበቀ አካላዊ ርቀትን እየጠበቀ እንዲጠቀም ማድረግ። አመሰግናለሁ ቴዲ፣ አመሰግናለሁ። ብዙ መዋየት እንችል ነበር። በጣም አመሰግናለሁ። ወደ ሌሎች ዜናዎች አልፋለሁ። ያው ጊዜ ሁኔታ ስላለው ጊዜ ኖሮ ማጠቃላይ ላይ አስተያየታችሁ በተለይም ስላለው ተጨባጭ ሁኔታ መሰንዘር ትችላላችሁ። አሁን ወደ ሌሎች ዜናዎች ሳልፍ በጀርመን የጨፈጨፉት ይሁዳውን ዓለም አቀፍ የመታሰቢያ ቀን ዛሬ ሁለት እየታሰበ ነው። የክኔሴት አፈጉባኤም የክኔሴት አባል ሚኪ ሌቪም በጀርመን ተመራጮች ምክር ቤት በመገኘትም ንግግር አድርገዋል። በኢትዮጵያ አልፎ አልፎ ጦርነቱ ቀጥሏል። ይህ በዚህ እንዳለ በቅርቡ አፍሪካን ህብረት የመሪዎች ጉባኤም ለማዘጋጀት የሚደረገው ጥረት ቀጥሏል። የአየር ጸባዩ ሁኔታ አመዳይ ወይም በረዶ አመዳይ ነው በአማርኛ አሁን ስሙ ግልጽ እየሆነ መጥቷል። በሰሜንና በኢየሩሳሌም እየወረደ ታይቷል። ወደ ሌሎች ዜናዎች ስናልፍ በተለይ የውጭ ሀገር ዜና በዩክሬን ያለው ተጨባጭ ሁኔታ ዓለምን እያሳሰበ ነው። አሜሪካ በአንድ በኩል፣ ሩሲያ ደግሞ በአንድ በኩል አላማቸውን ለማራመድ ጥረት እያደረጉ ነው። አበይትና ዋና ዋና ዜናዎቻችን ይህን ይመስላሉ። ማስታወቂያ እንወጣለን። ስንመለስ ዶክተር ኦርሊ ግሪንፊልድን እናነጋግራለን። ከጠቅላይ ሚኒስትሩ ጽሕፈት ቤት ጋር መተባበር የኮሮናን በሽታ ማስመልከት የሚያደርገውን ውይይትም እንቀጥላለን። ስለዚህ መጀመሪያ ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። ዶክተር ኦርሊ ግሪንፊልድ ሩፋት ሚሽፓኻ በሚመቴ አዝባራ ሽል ሚስራት ሮሻ ሚሻላ ያው ከጠቅላይ ሚኒስትሩ ጽሕፈት ቤት ጋር በመተባበር የምናቀርበው ዝግጅት ነው። ካጠገቤ ዶክተር ኦርሊ ሻሎም ላክ ኮደን ኮል ሻሎም አልያዲ ፓርሻኒኑ ሽሎሞ ሞላ ኸቤር ክነስት ለሻቫር ጋቢ ወርቆ ፓርሻኒኖ ፖሊቲ השאלה הראשונה אני מפנה לחברים שלי. אני הפעם שותק, אני אתן להם להתנהל. גבי, יש לך שאלה? כן, שלום, שלום דוקטור אורלי. השאלה שלי, אומיקרון, כפי שפורצם גם בשבוע שעברה, גם השבוע, כנראה מה שקורה בעולם, גם בישראל יש מקרים של אחרי אומיקרון, יש איזה מקרים בילדים שזה פרקוסים ונברולוגיה. כן, אני אסביר. יש, מה שראינו לאורך כל המגפה, זה שהווירוס, בכלל וירוס הקורונה, הוא וירוס כנראה לא כל כך רגיל. רוב המחלות שאנחנו מכירים,
המחלות הנשימתיות, הם משהו שיש דלקת ואחרי זה זה עובר. בווירוס של הקורונה יש הרבה פעמים השלכות לטווח הארוך. סיבוכים, גם סיבוכים שיכולים להיות מחלה קשה, וגם סיבוכים שמתפתחים אחרי שהמחלה עוברת. ואחד מהסיבוכים שאנחנו ראינו בילדים, זה באמת סיבוך שנקרא PIMS, שזה סיבוך שיכול לקרות 4 שבועות אחרי שהילד חולה, שפתאום יש עולה מאוד מאוד החום, הרגשה כללית מאוד רעה, יכול להיות גם שינוי במצב הקרה, והשפוז, הנשמה, באמת קריסה של כל המערכות. זה עדיין בתדירות נמוכה, אבל כן ראו את זה בעולם וגם בארץ. אחרי זן האומיקרון, אנחנו רק עכשיו מתחילים לראות את ההשלכות שלו, כי רק עכשיו אנחנו בערך, יש לנו את המקרים של חודש אחרי המחלה. בארץ יש בינתיים 2 מקרים כאלה, בעולם יותר. בעולם גם דווחו, כמו שאמרת, על כל מיני תופעות של פרכוסים שהגיעו אחרי המחלה. אז זה דברים שאנחנו עדיין עוקבים אחריהם, קשה לדעת באופן חד משמעי, אבל כן רואים גם אחרי האומיקרון מקרים כאלה, עוד קשה להגיד עד כמה הסבירות והסיכון לזה. אוקיי, אנחנו, אני תמצאת ממש את התרגום, ואחר כך אני אעביר לשלומו לשאלה. יאו, באת כאלה, יאו, סלג'ו שלי, באומיקרון מכנס למפטר עוד שגר נו, גבי הקרבות יקה, בתלי מתווקו, כערה סמנט בוהלה נו, בזיך באומיקרון, תיעזות כערה סמנט בוהלה נו, בישראל לזה אני שגר יגעת רע, צ'וך לסט לג'ו שתגע אין תואל, בעלום זו יגן, תאצ' אמרי נבזו לג'ו שנה צ'אלות, יג נגר אספל להגיות הנגע כמד דרגה לבת נו מילאו, שלומו לשאלה הבא. שלום לך. השאלה שאני רוצה לשאול, זה עושה רושם שאתם אנשי מערכת הבריאות איבדתם שליטה בכלל מול הדרג המדיני. זאת אומרת, בכל ההתנהלות הזו של קורונה. ואם אני מתרגם את זה, מה שקורה עכשיו עם כל ההחלטות, כן סוגרים בית ספר, לא סוגרים, כן בידוד, לא בידוד. נראה שאתם פשוט לא יודעים מה להגיד לציבור, הציבור מבולבל. ולא רק זה, אם במקום שהציבור יהיה מבולבל, למה שאתם לא תגידו, וואלה, אנחנו פותחים את כל המעט, את הכל, שמי שיהיה חולה, יהיה חולה, מי שיברי, יברי, בסלמת. זה נראה, זה או שככה, או שככה, והציבור מצליח להתבלבל. קודם כל, אני לגמרי מבינה את הבלבול ואת ההרגשה שהרבה דברים משתנים כל הזמן, כי הם באמת, ההנחיות משתנות, משתנות על בסיס שבועי ויומי. אז אני מבינה את הקושי. אבל יחד עם זה צריך להבין שבהצעה שאתה אומר של לעשות ככה או ככה, יש לה השלכות מאוד גדולות להחליט ככה או ככה. זאת אומרת, להחליט באופן קיצוני של או עושים ממש סגר ושומרים את הכל ואף אחד לא יוצא ושומרים שלא ידבקו, או הפוך, להגיד אוקיי, פותחים את הכל ולא משנה ואין פה שום דבר ואין פה מגיפה ואין פה מחלה. שניהם יש להם השלכות מאוד קשות. ולכן מנסים ללכת על משהו באמצע. למצוא את דרך הביניים, את דרך שביל הזהב, של מצד אחד לאפשר את השגרה, אנחנו רוצים שילדים יחזרו לבית ספר, אנחנו רוצים שאנשים ילכו לעבוד, אנחנו רואים כמה בשנתיים האחרונות היה קשה מאוד, היו הרבה אנשים שסבלו מאוד מזה שלא הלכו לעבודה, מזה שלא הלכו לבית ספר, יש הרבה השלכות של המחלות האלה, על מחלות נפשיות של ילדים, מצוקות, אלימות, זה ממש משהו שאנחנו רואים, אני גם רואה את זה במרפאה שלי ורואה את זה סביבי, ולכן ההחלטה ללכת ולחזור למתווה שכן אפשר להמשיך וללמוד היא מאוד חשובה לדעתי, ויחד עם זה צריך להבין שהמגפה עדיין כאן, ולכן המתווה הזה צריך להיות מאוד מעודק מבחינת זה שצריך לעשות בדיקות. בקיצור, אתה יכול לשאול אותה. לא, לא, אני רוצה לשאול לגבי החיסונים. אתם שואלים כל הזמן לגבי החיסונים, לכו תתחסנו וכן הלאה. בן אדם שהתחסן פעמיים שלוש, אפילו פעם רביעית, עדיין הוא לא מוגן על ידי המיקרון, זה אחד. זה מצליח לשגע את האנשים, אני התחסנתי בזה, למה זה עוזר לי? דבר נוסף, יש שפעת שמסתובבת עכשיו, הרבה יותר קשה מאומיקרון. לכן, הבלבול הזה בעצם בין שתי העולמות, הוא מייצר, עוד פעם, אי-אימון במערכת שלכם. מה אתם עוד יכולים לעשות? אז אני קודם כל רוצה ברשותך קצת לדייק את הדברים שאמרת לגבי החיסון. החיסון הזה כן הוכח כגם עוזר במניעת הדבקה. וכמה דברים עוזר? קודם כל, אנחנו כבר יודעים שהוא בהחלט מוריד את הסיכון למחלה קשה, שזה מאוד מאוד חשוב. מאלה שחולים קשה, רובם הם לא מחוסנים. דבר נוסף, משהו מאוד חשוב גם לציין בהקשר למה שאמרנו של הסיבוכים, הסיבוך הזה של הפימס של הילדים, ראו גם כן בעולם שילדים שקיבלו את החיסון,
אז זה מוריד משמעותית את הסיכון לפתח את הסיבוך הזה. וממצאים שיש לנו כבר מהארץ פה, ראו שילדים שקיבלו חיסון, הם פחות נדבקים מילדים שלא קיבלו חיסון, על זן האומיקרון אני מדברת. אז קודם כל זה מאוד מאוד חשוב, כי החיסון הוא בהחלט יעיל גם בהדבקה, וגם בהתפתחות של מחלה קשה, וגם אבל, אבל מנכ"ל פייזר אמר שהוא לא מבין למה במדינת ישראל, למשל, עושים חיסון רביעי. הוא אמר שזה ראה על גבול טיפשות. אז אתה יודע, שומעים בעולם היום, בעולם הדינמי, התקשורת, ששומעים מנכ"ל פייזר, שכל כך הטיף לנו שאנחנו נעשה את החיסונים, בפעם הראשונה ובפעם השנייה, כשבפעם הרביעית הוא אומר שזו החלטה טיפשית, אז זה קשה מאוד לעקוב אחרי זה. ממש בקצרה. אז הוא לא אמר החלטה טיפשית, יכול להיות שהוא לא מסכים בצורה מלאה לגבי הנושא של החיסון הרביעי, אבל קודם כל צריך להבין ש... תכף אני גם אתייחס לחיסון הרביעי, אבל חד משמעית, החיסונים לילדים, החיסון של הבוסטר, של המנה השלישית, הוא מאוד עוזר ומאוד יעיל ומאוד חשוב, כי אחרי כמה חודשים מהמנה השנייה, היעילות של החיסון יורדת, צריך להגיד את זה. החיסון הזה חייבים לקחת גם חיסון שלישי, ממליצים אפילו כבר 3 חודשים אחרי החיסון השני. כמו שאמרתי, היעילות של החיסון היא מאוד משמעותית, והיא יורדת עם הזמן, לכן חשוב הבוסטר. לגבי החיסון והמנה הרביעית, כן, גם בעולם יש הרבה מאוד שתומכים גם בנושא של החיסון והמנה הרביעית. ממה שאנחנו ראינו, ונכון, אנחנו ראשונים בארץ, גם היינו ראשונים בחיסון בבוסטר, בחיסון השלישי, ועכשיו כל המדינות הולכות גם לזה. ממה שראו, גם בניסוי ובמחקר שהלך בשיבה, גם מנתונים שיש לנו שיצאו השבוע, ממש באמצע השבוע, על אנשים שהתחסנו חיסון רביעי בארץ, מעל גיל 60, ראו משמעותית גם ירידה במחלות הקשות אצלהם. זאת אומרת שהחיסון הזה, שאנחנו יודעים גם וגם מה שראינו, שאין לו איזשהם תופעות לוואי מיוחדות, שהוא בטוח, והחיסון הרביעי בהחלט יש לו משמעות. עכשיו, נכון, אני לא אומרת עכשיו שכל אחד וכל ילד צריך ללכת לעשות חיסון רביעי, אבל אנשים שהם בסיכון יפתח את המחלה הקשה, אנשים שהם מעל גיל 60, וכיום אנשים גם עם אוכלוסייה בסיכון, אנחנו כן מאפשרים להם לעשות את החיסון הרביעי, שכן כבר בחודש האחרון, שאנחנו יודעים שהחיסון הזה רק התחלנו לתת אותו בחודש האחרון, כבר רואים יעילות שלו. אז אני לא חושבת שזאת החלטה טיפשית, אני חושבת שזו החלטה נבונה ונכונה לזמן הזה שרואים את המחלה הקשה שיכולה להיווצר לאנשים בסיכון. דוקטור אורלי, אני מאוד מאוד מודה לך, כמו תמיד. אנחנו תכף נתמצאת לאמהרית. ואני אפרד ממך, אני ממש מודה לך, תודה. תודה רבה לכם. גבי, בוא נסכם, 3 שאלות ברצף. כן. 3 דייקאות שבטרגע גם אני לא יודע למה קורת משלומו יקרבו דייקא, אני אתקל לא נא? במג'מרה, אנגדי, אתו שלומו יתייקאו דייקא מדינו, בננת מהכל נא במנגס מעלתם, בלבויות שנא, במנגס מהכל יאללו הונייתה מנם, אללה רלה, የተስማማችሁ ነገር አይደለም መሰለኝ እንግዲህ አቶ ሽሎሞ የጠየቀው እና ከዛ ማያይዘው ለከኛ ደግሞ የጠየቀው የክትባቱ ሁኔታ ብንከተብ መፍትሄ የለው ነው አቶ ሽሎሞ አዎ የመጀመረው ጥያቄ ነበር በዚህ ላይ እንግዲህ ዶክተሩ አመርስ ማብራሪያ ሰጥቷልኝ በዚህ ላይ ባጭሩ እንግዲህ የመንግስት ያለውን እሷ አልገባችበትም ጣልቃ አልገባችም በእነሱ በኩል ግን ያለውን ሁኔታ በደንብ እንደሚሰሩና በትክክል እየሰራ እንደሆነ ይሄንን አስቀምጣለች እዛ ደግሞ ስለ ክትባቱ ሁኔታ ነበር አቶ ሽሎሞ የጠየቀው አራት በተለይ አራተኛውን ዙር ክትባት የማንካል የፋይዘር ኮምፓኒያ ዋና ስራ አስኪያጅ እሱ እንዳለው ከሆነ አራተኛውን ክትባት መውሰዱ ራሱ ይሄ ራሱ ሞኝነት ነው ብሏል ወጭልነት ነው ብሏል የሚል ነበር ያለው እሷ ያለችው ይሄን በመጀመሪያ ደረጃ ይሄን አላለም እኔ ያለችው ዶክተሩ ይሄን አላለም እሱ እኛ የመጀመሪያዎች ነን እስራኤል ሀገር የመጀመሪያዎች ነን የመጀመሪያውንም የሶስተኛውን ነን ቡስተር የሚባለው የሶስተኛውን ክትባትም ስንከተብ እኛ የመጀመሪያዎች ነን ይሄም የመጀመሪያውን ነን ያንን ስንከተብም እንዴ ተብሎ ነበር ከዛ በኋላ አለም ግን እኛ በህር ነው ነው ያለው ሌላ የጠየቀው ጥያቄ አለ ቆይ ያንን እንደዚህ ያደርገው አሁን የጊዜ ሁኔታ አቶ ሽሎሞ ፕሮግራማችን ማጠቃለያ ጊዜ ስለሚኖርን ያዘውና መበለሰ መሰፊውን እናጋገርበታለን ተመልካቾቻችን ማስተዋወቂያ ክብራትና ኩራን ተመልካቾቻችን ከማስተዋወቂያ ተመልሰናል አሁንም
ባልደረቦቼ ሽሎሞና አዳቢ አሁንም አብራችሁ ነው አሁንም በኮሮና ላይ ነው ያለነው ግን ኮሮናን በማስመልከት በትምህርት ቤት ወይ ስላልነው ተጨባጭ ሁኔታ የትምህርት ዜናው ተንታኛችሁ ዶክተር መልካሙ ያቆብ በዙም ይገኛል ዶክተር መልካሙ ጤና ይስጥልኝ ጤና ይስጥልኝ አቶ ፋሲል ጤና ይስጥልኝ አቶ ሽሎሞ አቶ ጋቢ ጤና ይስጥልን ዶክተር መልካሙ ዛሬ ትምህርት ቤት ተማሪዎች መመለስ ነበረባቸው ግን በመምህራን ማህበርና አይደል በመምህራን ማህበርና በትምህርት ሚኒስቴር መካከለ ተፈጠረው ለመግባባት ትምህርት ቤቶች ተማሪዎች በሚገባው ትምህርት ገበታቸው አልመጡም ይባላል ምን ያህል እውነት ነው በፕራይስ ደጋፊነት ማለት ነው ፕራይስ ከጤና ጥበቃ ሚኒስቴር ትምህርት ቤት እንግዲህ ያው ባለፈው ሳምንት የኮሮና ኮሚቴና ጠቅላይ ሚኒስቴሩ ተማሪዎች የተለያየ የስነ ልቦና ችግር ከጓደኞቻቸው በመራቅ የርቀት ትምህርቱ ይሄን ያህል አጥጋቢ ውጤት ስላላመጣና አብዛኛውን ጊዜ የተለያየ ደባል ጸባይ እየፈጠሩ በእድገት ደረጃቸው ላይ መሰናክልና ችግር ስለሚፈጥር ከተወለዱበት ከዜሮ አንስቶ እስከ 18 ዓመት ያሉ ልጆች ወደ ትምህርት ገበታቸው እየተመረመሩ ትምህርታቸውን ይቀጥላሉ የሚል መመሪያ ተላልፎ ይሄ መመሪያ ዛሬ ነው በተግባራዊ ሆኖ ተተግብሯል አልተተገበረም አንደኛ የመምራን ማህበር ያፋ ዳዊት ትላማታ ነው ይሄን ጉዳይ ሳምንት ነበር ይሄን ጉዳይ ለማቅረብ በሳምንቱ ውስጥ እስከ ትላንት ከሰዓት በኋላ ምንም አይነት ተቃውሞ አልነበረም ሁለት አይነት የመምራን ድርጅቶች አሉ አንደኛው ያፋ ዳዊት የምትመረው የመምራን ማህበር ስታዱት አሞሪም ነው ሁለተኛው ደግሞ የመምራን ድርጅት ራን ኤሬዝ የሚመራው ነው እና ምንድነው ስካውን ሳይናገሩ ሐሳቡን ሳያቀርቡ ትላንት ከሰዓት በኋላ መምራን ወደ ስራ እንዳትሄዱ ብሎ በማገዳቸው በዛ ላይ ፍርድ ቤት የስራና ሰራተኛ ፍርድ ቤት ይሄንን እንዳልተቀበለውና መምራን ወደ ትምህርት ቤታቸው እንዲሄዱ ነው የተደረገው ዋናው ምንድነው ያየሩ ጸባይ በተለይ አሁን ተማሪዎች በብዛት ዛሬ በተለያየ ቦታ ላይ በሰሜን በኩል ያሉ በጎላን ጽፋት አካባቢ ያሉ ተማሪዎች ወደ ትምህርት ቤት አልሄዱም ኢየሩሳሌም አካባቢም እንዲሁ እና ልጆቹ ጥሩ አጋጣሚ ይሄንን የበረዶ በአመት በየአመቱ እንኳን የማይገኝ ቢያንስ በሶስት በአራት አምስት አመት አንዳንድ ጊዜ የሚገኘውን እስራኤል ሀገር በነጭ ምንድነው ማማረኛ በነጭ አመዳዊ ብለውታል አሁን አዲስ አመዳዊ የተሸፈነች ሀገር አመዳዊ ትክክለኛ ትርጉም አይስለኝ አመድ ከተቃጠለ በኋላ የሚሆን ነው ይርጥብ ነው እኮ አመዳዊ አመዳዊ ነው አይደል በረዶ ብንለው የበለጠ ይሆናልና መንግስት እንትኑ አመዳዊ ነው ለመሰልክ እንደ አመድ እየተነነ ስለሚወርድ ብለው ይሄንን አመዳዊ ያሉት እንተውላቸው ለሊንግዊስቲክ ባለሙያዎች ለቋንቋ ጠበብቶች እናስቀምጠው ዋናው ምንድነው ትምህርት ቤቶች ተከፍተው ተማሪዎች ወደ ትምህርት ቤት ይደዋል የቀረበው አቤቱታ ድጋፍ አላገኘም ከፍተኛ ተቃውሞ ነው በተለያየ ቦታ ያቀረቡት እንዲያውም ይሄ ሌላ የፖለቲካ አቋም ነው የሚልም ተቾች አሉ እንግዲህ አሁን ዛሬ በደንብ 100% ተማሪዎች ትምህርት ገበታ ላይ ተገኙ ለማለት ባየሩ ጸባይ ሁኔታ በአገሪቱ በተለያየ ቦታዎች ትምህርት ቤቶች ያልተከፈቱበት አለ እንግዲህ ይህ ሁኔታ ይሄ በተለይ አዲሱ ፕሮግራም ለቤተሰብም ለልጆችም ጥሩ ነው የሚል ግምት ነው ያለኝ ምንድነው የሚለው አቶ ሽሎሞን ጊዜ ከኮሮና ጋር አብረን መኖር አለብን የሚለውንም አሳምኖኛል የበለጠ እየተገናኙ የበለጠ የመንፈሳዊ ችግር እንዳይደርስ በተማሪዎች ሌላ አይነት ደባል ጸባይ እንዳይኖራቸው በአንድ መንገድ ኮሮናን መታገል እንደሚቻል ነው ትምህርት ሚኒስቴር የደረሰበት ውሳኔ እንግዲህ ከሁድ ጀምረን ያየሩ ጸባይ እየቀለለ በሚሄድበት ሰዓት ሁሉም ተማሪዎች ለትምህርታቸው ይመጣሉ ምን መመርመርና መማር ነው የሚለው በሳምንት ሁለት ጊዜ መመርመር ያደርጋሉ እሁድና ሮብ ኦኬ እስቲ ሁለቱን ተንታኞችን አሳንስማ ይሄ ውጣውረድ በጤና ጥበቃ ሚኒስቴር ውስጥ ለውስጥና በመምህራን ማህበር እንዲሁም የሚፈጠረው ውጣውረድ ተማሪዎችን አይጎዳም ይሁኔታ
ለያቶሽ ነው ላላ በጣም ይጎዳል መከመሰለ ኮንታ ተናገራ ይጎዳም ብየ ነው መገመተው ምን መሰለ አሁን እኛ ለምሳሌ ልጆች አሉን የኔ ልጆች አሉ ትምርት ቤት ምማሩ ልጆች አሉ አሁን ትምርት ቤቱ ቢዱዲውላቸው አንብቻቸው ገለልተኛ ነው ተቀመጡ ምናምን ይለዋልቸው ግን አንዳንድ ያስናቸው ልጆቻችን ከጓደኞቻቸው ጋር ሄደው አብረው ነው የሚያመሹት አብረው ነው የሚያመሹት ይዝናናሉ በየቤቱ ይሄዳሉ አብረው ነው ያሉት ማለት ነው ስለዚህ በመሰረቱ እነዚህ ነገሮች ሁሉ በታሳቢነት መወሰድ አለባቸው በነገራችን ላይ በፊተኛው ቫራንቲ አይነት በሽታ ቢሆን ኖሮ በደልታ ወይ በዛኛው ምናልባት እንደነበር ምናልባት ያም ያልተነቀበት ነገር ነበር ያሁኑ ግን የሚረዳው አንዳንድ ልጆችን ትምርት ቤት እንዳማሄዱ እንዲያጉላሉ አስተማሪዎች ያ ብቻ ሳይሆን ሰራተኞች ቤታቸውን ተቀምጠው ከልጆቻቸው ጋር እንዲቀሩ ማለትም በጠቃላይ ይሄን ኦሚክሮን የሚባለውን ጉዳይ በተመለከተ እኔ እንደመስለ ከሆነ የጤና መስር ባለሙያዎችም የመንግስት ውሳኔ ወሳኞችም አካሄዱና መንገዱን አላወቁበትም ይየሮ ምገምተው ስለዚህ አሁን በተለይ ያስተማሪዎች የተባንትን የመራማበር ለምሳሌ ትላንትና ያደረጉት ነገር በጣም የሚገርም ነገር ነው። ዶክተር መልካሙ እንዳሉ የት ቆይተው ነው ሳምንት ግዜ ነበራቸው አሁን ሮጣው ሄደው በሽታ ስለዚህ አሁንም ቢሆን ደጋግም የምለው ነገር አሚክሮን ጥሩ ቀላል በሽታ ነው ተረጋግቶ ልጆችም ትምህርት ሄደው ጋን የሚሄዱትም ሄደው ሚታመውም ታሞ ሚድነውም ድኖ ነው እንጂ ያለነበት ሲቹዌሽን ኬኦስ ነው። ይሄን ሊፈጥራዎች አሉ አንደኛ የጤና ሚኒስቴር ባለሙያዎች እነሱ ከሚኒስተሮች የበለጠ ጉልበታቸው ያሳዩ ጥረት ያደርጋሉ። በአንድ በኩል ደግሞ መንግስት ደግሞ እነሱ ላለመጉዳት ሲባል የሚወስኑትን ውሳኔ ዛሬ ወሰኑትን ነገ ቀይሩታል የነገውን ከነገ ያደርጉታል። ስለዚህ በጠቃላይ ሁኔታው ስንመለከተው በትምህርት ቤትም በተመለከተ እኔ ተማሪ ልጆች ስላሉኝ ጧት ተነስተው ልጆች ምንድነው ስልካችንን ይየው ሲዛሬ ከክፍለ ማኔታ መማል ላይ አልታመማል ምን ማለት ነው ይሄ? ኦኬ እሺ ለጋቢ ለአንድ 30 ሰከንድ ማምጥን ስተውና ይሄንን ምለውን አቶሽ ሎሞ ምን ተቀበለው መስሎ አይታይም እኔ እንደምገምተው በመጀመሪያ ደረጃ አሁን አልቀበለውም ለመሰለ በዛሬው ዕለት ያፋበን ዳቪድ በሬዲዮ በኢትዮጵያ ተጠይቀ ነበር እስካሁን የት ነበራችሁ ተብላ ተጠይቀ ነበር ያለችው ጥያቄ እኛ ይሄን እኮ አልተቃወምንም አጠቃላይ ይሄን ለምሳሌ ተማሪዎችን ከለይቶ መቆያ መለቀቁን ይሄን እኮ አልተቃወምንም ግን እኛ ምን ቃወመው ምንድነው ለመምራንም ደግሞ እነሱም ተማሪዎችም ያስተምሩ ስለሆነ ተማሪዎችም ደግሞ ሳይመረመሩም የሚመጡ ስለሆነ ለወላጆች ነው አሁን ሁሉን አላፊነትን የሰጡ ስለዚህ ለመምራን ላይ ስጋት አለ ለመምራን ስጋት ምንድነው ተማሪዎች እነሱም 40 ተማሪ ነው ባንድ ክፍል መታስተምረው እነዚያ ተዚያ ሁለ ሲመጣ ሶም መምራና ያዘ 40 ልጅ ካንካስ ማልኮ 40 ልጅ ካንካስ ማልኮ ተራታቸው ነው የሚወክሉት አንደኛ ለመምራን የተሰጠ መፍትሄ የለም በሁለተኛ ደረጃ ደግሞ የመምራ መሳሪያው ራሱ ለሁሉም አልደረሰም በሶስተኛ ደረጃ ደግሞ ለአጠቃላይ አለፊነቱን ለ ወላጆች ብቻ ነው የሰጡ ወላጆች ደግሞ ባለፈው እንዳሉትኝ 50% ምራሱ የመጋራት ሁኔታ አልነበረም በትክክልም ደግሞ ያለውነን ምርመራውነን አካሄደው ለጋብ በኋላ እንመለስበታለን አራክ ለጋብ ወላጆች ድርጅት መንግስትን ደግፎ የአስተማሪዎችን ድርጅት ተቃውሞ ነው የቀረበው ዛሬ ኦኬ ዶክተር መካሙ አንዴ ቃልህ ሲያጠቃልልኝ አንደኛ ወላጆች እና ትምህርት ቤቱ ባንድ ላይ ነው አላፊነቱ በሙሉ 100% ለወላጆች ብቻ አይደለም ትምህርት ቤቱና ወላጆች በመተማመን አንዳንድ ጊዜ ለምሳሌ ምርመራ አድርገዋል አላደረጉም ብለው ሳይሆን ትክክለኛው መረጃ ለትምህርት ቤቱ እንዲያቀርቡ እሁድ ሮብ ነው ምርመራ ማድረግ የሚችሉት ምናልባት ወላጆች ካልቻሉ ከቤት ትምህርት ቤቱ ምርመራውን ያደርግላቸዋል ዋናው ምንድነው ሁለቱ መናበብ እንዳለባቸው ነው እና ይሄ ለመምራንም ለተማሪዎችም በጣም በተለይ ዛሬ ለወላጆች 3 4 ልጅ ያለው አንደኛው ቢዱል ሲላክ ሁለተኛው እንደዛ ያለ ስራም በስነ ስርዓት ወደ ስራ ማለም በስነ ስርዓት አልሄዱም ስለዚህ ወላጆች አጠቃላይ ይሄንን በጣም ነው የደገፉት ምርመራውን ምንድነው ትምህርት ሚኒስቴር ያደረገ ምርመራል ይመረመራሉ ይገባሉ ይማራሉ ነው የተባለው ኦኬ ምርመራና ትምህርት አብሮ ነው የሚሄደው የጠየቁት እኑ አብረን አንድ ላይ ሆነን ልጆቻችን እናስተምር ነው ያለ ትምህርት ሚኒስቴር ወላጆች ደግሞ እንደግፋለን ብለዋል የመምራ ማህበር አጠቃላይ ሊቀመንበር ይሄንን እንደግፋለን እነሱም ወላጆቹም ችግር ነው ቀደማቶች ደግሞ እንደተናገረው
ውጭ ይገናኛሉ፣ በኬንያኑ ይሄዳሉ። ያም አልፎ ደግሞ እነሱ ቤት በሚሆኑበት ጊዜ ወላጆች አብረው መሆን አለባቸው ስራቸውን ትተው ማለት ነው። ዶክተር መልካሙ የበለጠ ሊያቃል ስለሚችል ይህንን እንግዲህ በሚቀጥሉት ቀናት የምናየው ይሆናል። እሁድም ወደ አንተ እንመለሳለን ያለው ተጨባጭ ሁኔታ ለመገምገም። በጣም አመሰግናለሁ። መልካም የሳምንት መጨረሻ እንላለሁ። ለየት ወዳለ ርዕስ ማጠቃላይ ስለ ኮሮና ያላችሁ ብልባችሁ ብዙ ነገር ያላችሁ ስላለ ማጠቃላይ ላይ እንመለስበታለን። አሁን ወደ ዶክተር አብርሃም ንጉሴ ኢየሩሳሌም አልፋሉ። ጤና ስልኝ ዶክተር አብርሃም። ጤና ስልኝ አቶ ፋሲል። ጤና ስልኝ አቶ ጋቢ፣ አቶ ሽሎሞ፣ አቶ ዶክተር መልካሙ፣ አድማጮቻችን። ዶክተር መልካሙ ተሰናብቷል። አሁን አቶ ሽሎሞ እና አቶ ጋቢ ናቸው የሚጠብቁ። ጤና ስልኝ አብርሃም። ጤና ስልኝ። የኢትዮጵያን ተጨባጭ ሁኔታ ነው የምንነጋገረው። በተለይ ድርድር ይኖራል አይኖርም የሚለው ጥያቄ ሰሞኑን ከፍተኛ ቦታ ይዟል። ሌላ ቦታ ሳንገባ እዚህ ላይ ትኩረት ብናደርግ ነው የሚሻለው። በተደጋጋሚ ሁኔታ የኢትዮጵያ መንግስት ከአሸባሪዎች ጋር አልደራደርም የሚል አቋሙን እያንጸባረቀ ነው። በተደጋጋሚ ሁኔታ የወልቃይትና የራያ ጉዳይ ያለቀለት ነው። በተለይ የወልቃይት ጉዳይ እንኳን ለኢትዮጵያ ለምስራቅ አፍሪካ ስለሚያሰጋ ፍጹም አይመለስም፣ ድርድር የሚባል ነገር በዚህ ላይ አናደርግም የሚሉ ቃላቶች የሚወጡ ነው። በአንጻሩ ቲፒኤልኤፍ ለወልቃይትና ለራያ ድርድር ላይ መቀመጥ አልፈልግም የሚል ሀሳብ እየሰነዘረ ነው። እስቲ መጀመሪያ በአንተ አስተያየት ልጀምርና ወደ ትንታኞች ይመልሳለሁ። ሌሎቹ በእኔ በኩል ለወደፊቱ ድርድር ይኖራል አይኖርም የሚለው ያው ለወደፊት የምንመለከተው ሁኔታ ነው። አሁን ባለው ተጨባጭ ሁኔታ ላይ ነው ሀሳቤን ወይም እይታ ልናገር የምፈልገው። አሁን ያለው ተጨባጭ ሁኔታ ሁሉም ወደ ሰላም እንዲሄድ፣ ሁሉም ወደ ሰላም ወደ ሰላሙ ድርድር እንዲገድ የውጭ መንግስትም ምዕራባውያንም አሜሪካውያንም የተባበሩት መንግስታትም በነገሩ ላይ ግፊት እያደረጉ መሆኑን የዓለም የመገናኛ መንገዶች ያንጸባርቃሉ። በኢትዮጵያ ውስጥ ስንመለከት ደግሞ የኢትዮጵያ የመገናኛ መንገዶች ደግሞ የሚያንጸባርቁት በአሁኑ ደረጃ ያው ኮሚሽነር ወይም እንደ በመቋቋም ላይ እንዳለና እንዲያውም አባል የሚሆኑት ሰዎች እንደተመለመሉ ስማቸው ተጠቅሷል። ይህ ማለት በመንግስት በኩል ቋሚ የሆነ መግለጫ ባይሰጥም መቼም መንግስት አረንጓዴ መብራት ሳይሰጥ እነዚህ ነገሮች ምናልባት አሁን ከደረሱበት ደረጃ ላይደርሱ ይችላሉ ብዬ ገምታለሁ። ስለዚህ መንግስት ምንጊዜም ቢሆን በማንኛውም በኩል ከጦርነት በኋላ የሰላም ድርድር እንዳለ ይሄ የታወቀ ክስተት ነው። እንግዲህ ምናልባት የመደራደሪያው ነጥብና የመደራደሪያው ሁኔታ የክራይቴሪያውን ያሟላል አያሟላም፣ መንግስት በዚህ ሁኔታ ላይ ይደራደራል አይደራደርም፣ ወደፊት የምናየው ነው። ግን ጠቅላይ ሚኒስትሩም ቢሆን በተደጋጋሚ እንደተናገሩት ሰላምን የሚፈልጉ መሆናቸውን ገልጸዋል። ኦኬ ጠቅላይ ሚኒስትሩ እንደዚህ ብለው ሰላም እንፈልጋለሁ ቢሉ በወዳቶች ለሆነ መጣው ከማን ጋር ድርድር አደርጋለሁ የሚለው ጠቅላይ ሚኒስትሩ አልተናገሩም። እንዴት ነው ታዲያ ነገር? በመጀመሪያ ደረጃ አሁን እንደምናየው ከሆነ በፊቱ ከነበረው የዓለም አቀፍ አገሮች ጫና ከኢትዮጵያ ላይ የነበረው ትንሽ ረብ ያለ ይመስሎ ይታያል፣ በተለይ አሜሪካ። ከዚህ በተጨማሪ ደግሞ የእንግሊዝ መንግስት ለቲፒኤልኤፎች ኦፊሳል ደብዳቤ የላኩታለ አሁን አፋርን በማስመልከት እናንተ በሰላም ለመደራደር እና ለእናንተ የሁማን ራይት የእርዳታ እንዲሰጣቸው ከፈለጋችሁ ለምን ሌላ ሀገር ሄዳችሁ ሌላ ቦታ ትወራላችሁ የሚለው ነገር የሚያሳየው እንዴት ነው የዓለም አቀፍ ሀገሮች ትንሽ አቅጣጫቸውን እየቀየሩ ይመስላሉ። ምክንያቱም ምንጊዜም ቢሆን አሸናፊ ትልልቅ ሀገሮች ከአሸናፊ ጋር እንጂ ከተሸናፊ ጋር ማለት አይደለም። አንተና ዶክተር አብርሃሙን ጊዜ አላችሁ ብላችኋል። ስለዚህ አሁን እንደምናየው ከሆነ ትንሽ አቅጣጫው ነገሩ ረብ ያለ ይመስላል። ይህም በተመለከተም ባይደን እራሳቸው ለዶክተር አብይ ሲመረጡ ስልክ ያልደውሉላቸው አሁን ደውል ባለፈው ደውለው ነበር ማለት ነው። ይሄ አንዱ። ሁለተኛ ደግሞ ምናልባት ወደ ድርድር እየሄዱ ነው የሚል አቅጣጫውን ለማየት እኛ የምንችለው
የኢትዮጵያ መከላከያ እንደወጣ ለምሳሌ አማራ ክልል እንደወጣ በአካፋር እንደወጣ የተወሰነ ጊዜ ቆማል ቆም ነው የተባለው ለምሳሌ እነሱ ቢፈልጉና እስከመጨረሻ ወደው ህዋትን እንደገና አንኮትኩተው እንደመጀመሪያ ከሰበነን ዝከውኩ በኋላ እንደተናሩ በሶስት ሳምንት ውስጥ ባንድ ውስጥ እንደገና መያዙ ይችላል ነበር ወታደሩም በከላከያውም በደም ተደራጅቶ ነበር ማለት ነው ሶስተኛ ምልክት እንደምንለውች ደግሞ መፈታት የማይገባቸው ሰዎች ደግሞ ተፈትተዋል የተፈቱበት ምክንያት ደግሞ ምናልባት ለድርድሩ ማመች እንዲሆን ነው አራተኛ ደግሞ አሁን በዚህ በዛሬ ያየነው ነገሮች አሉ ለምሳሌ ወደ በጣም ብዙ አምባሳደሮችን ተሾመዋል አምባሳደሮች ከተሾሙት መካከለ ለምሳሌ ባጫ ደበሌ ናቸው ባጫ ደበሌ በህዋት ላይ ያላቸው አቋም በጣም ግልጽ የሆነ ሰው የነበረ ጀነራል ባጫ ደበሌ እሳቸው ወደ አምባሳደርነት መሾም ምናልባት የድርድሩን ጉዳይ ከህዋት ጋር የሚለውን ነገሩን ለማስተካከል መስሎ ይታያል እሳቸው ብቻ ሳይሆን ሌላም ጀነራሎች አሉ ስንመለከተው ባንድ በኩል ወደ ሰላም ድርድር የሚከድ ይመስላል ባንድ በኩል ግን ዶክተር አብይ ተናገሩት ነገር አለ ወልቃይት አንድም ጊዜ የትግራይ ሆነ አጣቀም ብለዋል እኮ ተሳቸው ተናግረዋል በተለይ ዲያስፖራችን ያሉ ኖ ማረጋጋጫም አለ ብለዋል ያ ማለት ከው ጠርሰውታል ማለት ነው ነገር ያ ማለት እኔ እንደ አሁን ለምሳሌ እንደ ዶክተር አብርሃም ቆይንየው ማለትን ሳይሆን እኔ እንደምገምተው ከሆነ የውስጥ ለውስጥ የሰላም ድርድር እንዳለ መስሎ ይታያል አሃ ያ ሰብሎ ውጥ ነው የምትለው ያ ጋቢ እዚህ ላይ ለምሳሌ ባጫ ደበሌን ማንስተዋል ባጫ ደበሌ ባለሙሉ ስልጣን አምባሳደር አሁን ዛሬ የሚወጡት መግለጫዎች የተረጋገጡም ላይሆኑ ይችላሉ አላማ ትክክለኛ ናቸው አምባሳደር የተሾመ መሆኑን ልንጠይቃለን ተሾመዋል ነው መሾማቸው ሳይሆን የት የሚለው ነው ያላወቅነው አዎ መሾማቸው ሳይሆን ዛሬ የሚወጡት መረጃዎች የሚሉት ምናልባት አምባሳደሩ ተሾመው ለድርድር እነሱ ናቸው የሚቆሙት ድርድሩን የሚመሩት የሚልም አሰብ የሰነዘረ ነው ባንጻሩ ባጫ ደበሌ ብቻ ሳይሆኑ ጀነራል አበባው ጀነራል ብራሙ ጁላም ያላቸው አመለካከት ለቲፒኤልኤፍ የታወቀ ነው አክራሪ ነው ስለዚህ አስተያየተን ጋቢ አው በመጀመሪያ ደረጃ ያው 27 የሚሆኑ ግለሰቦች ለነሱ የአምባሳደርነት ሹመት ተሰጥቷቸዋል በዚህ መሰረት ምድባቸውን ከዛ በኋላ የሚታይ ይሆናል ማለት ነው አሁን ባለው ደረጃ በዛሬው ዕለት አሁን እንግዲህ በአጠቃላይ በኢትዮጵያ ታውጆ የነበረው የአስቸኳይ ጊዜ አዋጅ እሱ ተነስተዋል አልተነሳ እንዲነሳ ማለት ነው ማከርት ጉባኤው ተላልፏል አዎ ያ እንግዲህ ወደዛ ወደ ጉባኤው ቀርባል እሱም ይጸድቃል ምንም ችግር የለውም ይሄ መጀመሪያው ከመጣ ይሄዳል ችግር የለም ሌላው አሁን የትልቅ ችግር ያመጣው ግን በአፋር በኩል የአፋር ህዝብ እኛ ለኛ እርዳታ እየደረሰን አይደለም እኛሁን ጦርነቱ ባላለቀበት ጦርነት አልቋል ብለው የሰላም ወረዳዎች ተይዟል በነገራችን ላይ አሁን ስቱዲዮ ከመግባቴ በፊት እንደሚሉት ከሆነ ሁለቱ ተለቀዋል አንዱ ይቀራል የሚባለው ይሄ የሚደርሱ መረጃዎች እርግጠኞች አይደሉም እሺ አዎ ሶስቱን መያዛቸውን ያረጋገጠው ረሰ በስተታው እርግጥ ነው ከዛ በኋላ ዛሬ ከዛ በኋላ ግን እንደገና መልሶ ማጥቃት አድርገዋል እንደገና እንደሚባለው ከሆነ እስካሁን ድረስ በመንግስት በኩል ሌላ መረጃ አልነበረም ያስጠወቁት ነገር የለም የአማራ ልዩ ኃይልና ፋኖም መጥቶ እርዳታ ሰጥቷል እዛ ማለት ነው እንደሚባለው ከሆነ ይሄን ነገር አሁን አንዳንድ ጊዜ ሲያወጡት በዜና መሰራጫው መጥቶ እርዳታ ሰጥቷል መጣው ዝም ብለው ገብተው እርዳታ አይሰጡ መንግስ ሳይቀውና መንግስ ሳይፈቅድላቸው በስምምነት ይሆናል እኛ ቆሞ ያለው አባባሌ አሁን ሌላው ሲጻፍ ምን ነው ሄደው ሌላው መከላከያ እንዳልሄደላቸው አማራና ያ የመጨረሻውን ውጤት የሚናገረው ሂደቱን ሳይናገር መጨረሻው ውጤቱን የሚናገረው ነው ግን ይሄ የአማራ ልዩ ኃይል ፋኖ ሚኒሻው የመንግስቱን ማቀፍ ይዞ ነው እንጂ ከዚያ ውጭ ነው አይደለም ይሰራው ከዚያ አሰንሰለት ውስጥ ገውቶ ነው አሁን ስራም እየሰራ ያለው ግን አንድ ነገር አላጣ ባጭሩ ዶክተር አብርሃም ጋር መመለስ አንድ ጋር ይወል አማራ ልዩ ሉአን ፋኖን የሚያዙት የአማራ ክልል ናቸው እንጂ የፌደራሉ አይደለም ግን የአፋር ረሰ መስተዳደርና የአማራ ረሰ መስተዳደር እነሱ ከተነጋገሩ ደንበረም ስላላቸው እነሱ ነው አዘብ ይሆን ስለዚህ ቢሆንም የመከላከያው ሆኖም ግን አንድ ነገር ምናደርገው ነገር አለ ህዋት እየተዘጋጀ ነው ከ100,000 በላይ ወታደር እያዘጋጀ ነው ለጦርነቱ ለመዘጋጀት ወደ ኋላ አላሉ ስለዚህ እነዚህ ምልክቶች ነገሮች ባንድ በኩል ሰላም ድርድር ያለ መስሎ እየታየ ባንድ በኩል ግን ዝግጅታቸው እየቀጠሉበት ነው ይሄን ዶክተር አብርሃም ማጠቃለያው ዳንተ መጣለው እስቲ አንተ ለማጠቃለያ ሞከረ ይሄ ሁኔታ ጦርነት ማዘጋጀቱ የድርድሩም ስራ ሊሆን ይችላል አዎ ለማስፈራራት ነው እኛ እጃል ሰጠንም ንዋጋለን ከፈለጋችሁ ጥያቄያችን እስካል ተቀበላችሁ
ይህ ስትራቴጂ ሊሆን ይችላል። ሆኖም ቅድም አቶ ፋሲል ያነሳው ነገር አለ። የኢትዮጵያ መንግስት ከነ ቲፒኤልኤፍ ጋር አንደራደርም እያለ ይላል የሚል ሁኔታ አለ። መቼም ከሌላ ጋር መደራደር አይጠበቅበትም። ምክንያቱም አሁን ከኢትዮጵያ ከፌዴራሉ ጋር አፈንግጠው ቻላንጅ ወይም ደግሞ ችግር እየፈጠሩ ያሉት ቲፒኤልኤፍ እና ኦነግ ሸኔ ናቸው። ስለዚህ የኢትዮጵያ መንግስት ወደደም ጠላም ከነዚህ ሁለቱ ጋር መገናኘት እና ሰላም መደራደር ይሄ ግዴታ ይላል። ራሳቸውም ከጠቅላይ ሚኒስትሩ አንደበት እንደሰማነው የኢትዮጵያን ሉዓላዊነትና ክብሯን የማይነካ እስከሆነ ድረስ የመገንጠል ጥያቄም ይዞ የሚመጣ ካለ እንቀመጥ እናንተማዋለን ብለዋል። ይህ ማለት እንግዲህ ከእነሱ ጋር ቁጭ ብለው መደራደርን ፈቃደኛ መሆናቸውን በአንደበታቸው ገለጹ ማለት ነው። ይህ በዚህ እንዳለ ቆይ አንደው ባጭሩ ልትመልሰው ፈልገው ያው ጊዜ ስለሌለን ነው። ይህ በዚህ እንዳለ የጡት አባታቸው የሚባለው ሀርማን ኮሄን አዲስ አበባ ያስገባቸው ባወጣው በትዊተሩ ላይ በግልጽ ያስቀመጠው ነገር አለ። እባካችሁን ከመሳሪያችሁን አውርዱና ብረት አውርዱና ድርጅታችሁን በትኑና ውጭ ሀገር አሳይለም ጠይቁ፣ ይህንን እናዘጋጅላችኋል ነው የሚለው። የእሱ አባባል ከአሜሪካኖችን አመለካከት ሊወስድ ይችላል አይደል እንዴ? ሊሆን ይችላል። ነገር ግን ይሄ እኮ የተደራዳሪው ገጽ ነው። ቲፒኤልኤፍ ለዚህ ዝግጁ ናቸው። ይሄ ትልቁ ጥያቄ። ቲፒኤልኤፍ እኛ ኢትዮጵያን ለቀን አንወጣም፣ ትግራይን ለቀን አንወጣም፣ ትግራይን እንደያዝን መደራደር እንፈልጋለን፣ ጥያቄያችንም ይሄ ነው ብለው ሊቀርቡ ይችላሉ። ከአገር መሳሪያቸውን ደርድረው አገር ለቀው ከሄዱማ እጅ ሰጡ ማለት ነው፣ ተሸነፉ ማለት ነው። ስለዚህ ይሄም በሂደት ልናየው የምንችል ሁኔታ ነው። ምናልባት ከድርድሩ ውስጥ አንዱ በህግ እንዳይከሰሱ የይቅርታ እንትን እንዲሰጣቸው ወይም ወደ ሌላ ሀገር እንዲወጡ ይሄ ሊሆን ይችላል። ሌላው ደግሞ ምናልባት ትግራይን መገንጠል አድርገው በዚህ ስምምነት ማድረግ ይፈልጉ ይሆናል፣ አይታወቅም። ድርድሩ ሲጀመር ነው። ግን በሁለቱም ገጽ ድርድር ለማድረግ ዝግጅት እንዳለ ያለው ተጨባጭ ሁኔታ ያስረዳናል። ኦኬ፣ ዶክተር አብርሃም አመሰግናለሁ። በጣም አመሰግናለሁ ዶክተር አብርሃም። እንግዲህ ማስታወቂያ እንውጣና ስንመለስ ያው ማጠቃለያ ይኖረናል። ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። የማስካንታው ፋይናንስ ማስታወቂያ። አኒ ወጣለ ወደት ለኦዝ ማስካንታውት ማዝሩሊሚዎት በመዩፋ ለነጽ ሞቲ አናሊ ለኩላ ጽራፈም ሸሊ ሸይቲ ጽራፈውቶ ወያሻም ወእናለም ማዝሩሊሚዎት ሚዎት አኒ ማጽያለ ለም ለኸን ለካሃቱታም אני שמחה שהם עזרו לי, והם לקחתי, שאני לקחתי אותם. תודה. עוז, בעיקר למוטי שבאמת טיפל בי מההתחלה עד הסוף. המון תודה. שוב, תודה רבה. בזכותכם כנראה... בזכות מוטי. בזכות מוטי, כן. את הארבע קירות שלנו, בעזרת השם, שנפגש לך בשמחות. תודה. אני רק רוצה להגיד תודה לעוז משכנתאות על העזרה, על הליווי בכל התהליך, שבאמת זה לא דיבר אליי כל העניין של המשכנתא, ומרגע שנכנסנו, אם זה זיווה, הפקידה שקיבלה אותנו בסבר פנים, ואם זה מוטי שליווה אותנו לאורך כל התהליך, וזה על האכפתיות שלו, שזה היה נראה, לפעמים אנחנו שכחנו דברים, והוא היה צריך להזכיר לנו ולשבת לנו ככה קצת על הראש, כי... זה הכל היה בפרק זמן נורא קצר, והגענו לזמן הזה והשלמנו את זה, אז תודה על הכל, ובאמת, אם אתם מתלבטים, בעיניי בכל אופן, אין התלבטות, באמת, תודה רבה. לילה סעוד, צ'או, כנסו הידו, כנסו גר, סמינת למגלמי פלוקסות, שמין תמקרת שואלה? אני ממקרו וגניה, זמדיה, תניסייל, עוזי מבל דרג'ית, עוזי מבל סאו, נקשון, የባንኩን ርብይቱንኛ በማናውቀው ከበጣም በላይ ገንዘብ እንደሚወስድ ባንኩ ይታወቀ ስለሆነ ህዝቦቻችን ቤታቸውን ተወርሰው ገንዘቡን ያመመለስ አቅም ስላጠራቸው ብዙ ሰዎች ተወርሰዋል። ከዚህ ለመዳን ሲባል ሆዝ ጋር ተመካከሩ፣ ዳቪድ ጋር ተመካከሩ፣ ሃናክሾን ጋር ተመካከሩ። ብዙ ችግር ይፈታሉ። ብዙ እርዳታ እንዲሰጧችሁ፣ ብዙ ዝርፍ እንድታገኙ መሆን ይቻላል።
לא כל אחד יכול לעשות את זה, ולא כל אחד נותן את הגב שלו, ולא כל אחד תומך בזה. ובאמת הוא עושה עבודת קודש למען העידה במיוחד. וזה מה שאתה סביר לש? אהון, זה מה סביר. למסעלי אהון, יהיה כפי יאון איתם יספרד שהוא סבות שלו. יקרארון איתם יספרד סבות שלו. למה זה נסות שאין שמינת יעצור לש? אז ክፍያው ማለት ነው ለሱ ምከፈለው ምትለው ከሆነ ሰውየው ዛሬ ግድ ክፈይ ሚለው ነገር የሚያስገድደው ነገር የለም በሆነላችሁ ጊዜ ወይም በማላችሁ ጊዜ ስጡኝ ነው ሚለው ይሄን ያክል ይሆናል ወይም ደሞ ላናሃ ለሚያስፈልገው ሰው በጠራው አይደለም አብዛኛውን ድረስ ለምሳሌ 24000 ወይም 17000 በሚለው አይደለም ቀረብ ብሎ ላይየው ሰው ዋጋው ሌላ ነው እና የሚሰራው ስራም ደግሞ ትክክለኛና መካከለኛ ስራ ነው ዋጋውም ያስፈራ ነገር የለውም ቀረብ ብሎ ያዩት ነገር ምንም ያመጥ ነገር የለውም ምንም ምክንያቱም አንዳንድ ሰዎች አሁን በውጭ መቼም ማይደግፉም አሉ። አረሱ ጥሩ አይደለም ገንዘብ ብዙ ይወስድብናል እንዲህም ይያሉ። አይ ይሄ እንግዲህ ሰውስ እንደስተያየቱ ነው ግን እኔ እንደዚህ አይደለም የምመለከተው ስለ በሰራውም ሆነ በዋጋውም ሆነ በድግፍ ያቱም ሆነ እሱ ሌላ ነው። በጥሩ ሁኔታ ነው የሚያሳደረው ነው። በጥሩ ሁኔታ ነው የሚሰራው ስራ ወይም ደግሞ ከልቡ ነው የሚያደርገው ስራ። አይ ዝም ብሎ ይሄ ላይ በላይ አይደለም። አሁን ለእናንተ ያደረገላችሁ ወርዳታ ምንድነው? መሰለውም ሌላ መስካንታ ነበርም ተሻለ ያን መስካንታ እንዲቀልስ አደርጎልናል። አዎ። ለምን ያህል? በ200,000 አንደኛ ሁለተኛ ደግሞ 3000 ስንከፍል የነበረው ወደ 2500 400 ለወር ይሄ ለ14 አመት ተዛ ደግሞ የ6 አመት ለ25 የነበረውንነን አሳንሶ ለ14 አመት አድርጎ 5 አመት 6 አመት ወደፊት 1000 ብር 2500 የሚሆነው እንግዲህ ተዚህ 1500 ለኛ ገቢ ነው ማለት ነው። ይሄንም ያደረግነው ያደረገልን በሱ ድጋፊነት ነው። ጥራት ነው። ماشي نحن نودي لا خمس سلاك لانوتا مشكانتا ماشي نحن موديم لا خمس بطرطة لانو عسر شاني لا رب لا خمس אמנו חוזה, הכל בזכותך, בכל בזכות החברה שלך. אתם אנשים מדהימים, אני מקווה שתלבו אותנו, שתלבו אותנו לעתיד. רוצה לברך אתכם באמת על קיצור המשכנתא. במקום 25 שנה, אנחנו קצרנו עוד 9 שנים פחות. וזה מאוד, אני חושב שמרוצה, גם יצא לי בהרבית נמוכה מאוד, ואני רוצה שתמשיכו לתת שירות רצינית, ותודה רבה לכם, באמת, אני מאוד מרוצה, ואני תמשיכו כך. ባንደራዎችን አመሰግናለሁ። የአየር ጸባይ ሁኔታ በመግቢያችን ላይ ተቆም ያደረግነው ይመስለኛል። ሃይፋ ዛሬ ሌሊት 6 ዲግሪ ሴንቲግሬድ፣ ቴላቪቭ 9፣ ኢየሩሳሌም 0 ሰማቹ 0 ዛሬ ሌሊት፣ በርሼባ 5፣ ኤላት 10 ዲግሪ ሴንቲግሬድ፣ ነገ ደግሞ ሃይፋ 11 ዲግሪ ሴንቲግሬድ፣ ቴላቪቭ 12፣ ኢየሩሳሌም 5፣ በርሼባ 10፣ ኤላት 17። ያው ቀዝቃዛ ነው የሚሆነው በጣም
በርዳማ ነው ያው እየጠበቃችሁ ነው 6 እና 5 ደቂቃ አለን ማጠቃለያ ላይ እንደልባችሁ እናገር ይችላልላችሁ ያው ኮሮና ላይ ነው ሳይከረከረ የነበረው ምንድነው ያላረካ ከዶክተር ዋገር ተደረገው አቶሽ ይሁን እነሱ የሚሰጡት መረጃ በራሳቸው የሚወስዱትን ውሳኔ እንጂ ባለም አቀፍ ደረጃ ያለው ነው ለታ በግልጽነት እየነገሩን አይደለም ለምሳሌ ይጻረልን ነው እንትሉ ና ለምሳሌ እንግሊዝን ሀገርን ወሰድ ደቡብ አፍሪካን ወሰድ ሁለቱ ሀገሮች ለምሳሌ መጀመሪያ ኦሚክሮን የተጀመረባቸው ሀገሮች ናቸው ኦሚክሮን ምንድነው ያደረገው ወጣና መጨረሻ ወርዶ ወድቋል አሁን ስለዚህ አሁን ለምሳሌ ጆንሰን የእንግሊዝ ሀገርንቱን በቃ ሁሉ ነገር ከፍቶታል ማለት ነው እንደዚሁም ደቡብ አፍሪካ ስለዚህ እኛም ወደዛ አቅጣጫ አሁን በሰሞን ቁጥሩ 78000 80000 ተባለ እንጂ 783 ግዚያ አባዛ ወደ 240000 250000 ነው በቀን ሰው እየተያዘው ያ ማለት ምን ማለት ነው ከሞላ ጎደር ከ3 ሚሊዮን በላይ የእስራኤል ሀገር ህዝብ በዚህ አንድ ወር ውስጥ ተሸልሟል ማለት ነው እንደ ሽልማት አድርገን ለምናየውና እኔ እንደማውቀው ካውንት ነው ስለዚህ የሚደረገው ነገር በሙሉ አሁንም ደጋግመው የሚሉት ሰዎች ወደ ቫክሲኔሽን ክትባት ነብያሚን ናታኔው የገዙት ክትባት ስላለ ገንዘብ ይወጣበት ስላለ ያን ክትባት እንዲደረግ ነው ጥረት የሚደረገው እንጂ አንኩሮን በጣም አደገኛ በሽታ ሆኖ አይደለም ኦኬ ይሁን ተመልካቾቻችን ጋቢ መልሳል ቆይ መልሳል አንተ ጋር አንድ አላፊነት የተሰጠን ነበር ከተግባላለው አለዋለው ባህሉ የተሰኘው የወጣቶች ዝግጅታችን ተመልካቾቻችን የሚቀጥለው ሳምንት ይመለሳል ስለዚህ የሚቀጥለው ሳምንት ማክሰኞ ተጠባበቁን ለማንኛውም የአንድ ደቂቃ እስቲ ምን ነገር እንደሚያቀምሷችሁ ራሄል ቶመር ትግስት ሌሎቹ ምን እንደሚያቀምሷችሁ አምሳሉ ባጭሩ እንመልከት እንኳን ለቡና ታይም ፕሮግራም በደህና መጣችሁ አዮም ባቲሊ ሮት እታ ሲርቶን ሸላኸም በቲክቶክ ማ ዘያ ሱዳኒ ኦ ሸላኑ አመሰግናለሁ ይሄንን እንግዲህ ያው ደጋግመን እናስተዋውቃለን ማስተዋወቂያውን እሺ አሁን እየተመለስን ነው ጋቢ አቶ ስሎሞ ከልቡ ያለው ነው ቁንጭ ያደረገው አቶ ነገርም አለበት የክትባቱ ነገር ሊያልቀው ያለው ነገር አባባል አይው አሁን አቶ ስሎሞ የሚለው ምንድነው አሁን ክትባቱ ተገስቶ ዝም ብሎ ከ ወነ መጋዝን ተቀምጧል ያ ዝም ብሎ እንዳይበላሽ ሰውን ክተቡ ይሄ ነው እንግዲህ እንደተረዳሁት ከሆነ ማለት ነው ከሞላ ጎደል አውደቱ ነው ከሞላ ጎደል ይኸውልህ እንግዲህ ቢኒያም ናታኒያው ስራውን ከለቀቀ ብዙ ጊዜ ነው በሱ ላይ ከስማምቶት ያደ ጉዳይ አለ በቀላሉ መላቀቅ አይቻልም ስለ እኛው ማስቆም ይችላል ከዚህ በፊትም አንተ ኪሳራ ቢኖራችሁም ንጋቢ ነው ኪሳራ ቢሆንም የሰው ኪሳራ መدرس የለበትም የሰው ኪሳራ ሚدرس ከሆነ ሁሉ ቤት ለማጣፋ የሰው ኪሳራ ሚدرس ከሆነ ሰዎቹ የሚሞቱ ከሆነ እኛው መንግስት የመጋዘኑን ካልጨረስኩ ብሎ የሚሄድ ከሆነ ምንድነው ለውጡ ለምን መንግስት መጣ ለምን ተለወጠ ለምን አልቀረም ሌላው አቶ ስለሞ የሞቱት እስከ 7000 ሰዎች ናቸው ይሄ ከመጣ ዘንድ አሁን 1200 ነው የተጨመረው ስለዚህ ቁጥሩንም ያንም ማስተዋወቅ ነው ከ2000 በላይ ነው አሁን አቶ ስለሞ እኛ ስለሞቱት ማንንም ቁጥር አንድ ቁጥር ለምን እንደሆነ ተናገሩ አንተ 2000 በላይ ትላለህ 1200 ይላል እንዴት ይወጣ ያ የራስ አመለካከት ነው ግን እኛ ያለው በተጨባጭ ሁኔታ ያለው ነው እንግዲህ በቢኒያም ናታኒያው እንደለቀቀ እንደውም ሁለት አራት ሰዎች ብቻ ናቸው በቀን ሲያዙ የነበረው በኮሮና ስንት ሰው ሞተ ቢኒያም ናታኒያው ያ ኮተናሪው ክትባት ሳይኖር ኖር ያ ሁሉ ሰው የረገፈበት ያኔ እነሱ ቆይል መጀ በመጀመሪያ ደረጃ ናታኒያው መንግስት ቆይ ተቋቋመው ምንም ነገር ሳይኖረው ያው ያው ለነበኒ ጋር ጻፈው ነበር ወጣ መንግስት ስለዚህ እነዚያ በመይል በመድፍ የሚዋጋህንም በባዶ እጅ መዋጋት ማለት ነው እንደዚህ ነው የነበረ እነዚህኞች ግን ሁሉ ነገር ተይዞ ተሰጧቸው ይሄን አድርጉ ተብለው ያን ማድረግ ያቃታቸው ውሳኔ እንኳን ወስነው ጋቢ ማናውቀው ምን እንደታቀለ ሚናሚን ናታኒያው ከፋይዘር ጋር ያደረጉትን ስምምነት የተደበቀና የድፍን ስምምነት ለምን እንደሆነና ምርመራ ክፈቱበት እንደተለመደው
ፋሲ ምን ብለው ነበር? ሌላ ደግሞ አሁን ከዚህ ሰሞን እንትን ያለው ሶስት የባህር በባህር ውስጥ የሰርጎ የሚሄዱትን ሳብመሪኖች ሳብመሪኖች እነሱ አስፈልጉም ናታንያው ዝም ብሎ ለገዛ ጥሙ ነው እነዚህን የገዛቸው ሲሉ ነበር። አሁን እንደገና ምን አደረጉ መሰለ? ይሄን የብሔራዊ ምርመራ ከተወጣ በኋላ በነጋገርባት ይችላል። አምስት አመት አይወለም አምስት አመት ያንን ካዘገዩት በኋላ ዋጋውን ጨምረው አሁን እሱ ያለውን እንደገና ሚሊያርድ ምናምን ዩሮ ጨምረው ገዙት። ይኸውልህ ጋቢ እንደዚህ እናርግ እንግዲህ ይኸውልህ አቶ ስለቦን እንደምባል ፈልግም በዚህ ርስ ላይ በሌላ በኩል ለይመጣብህ ግን ሌላ ጊዜ እናርገው አይደል እንዴ? እናርገዋለን በርካለ ግራ ይሄን በሽታውን በተመለከተ የምናደርገው ያለው የመንግስታው ያካሄድና ያለው ሂደትና ህዝቡን በጣም ኮምፕሊኬትድ ያደረጉትና ሰሞን እንትን ያደረጉት ስለሆነ ሰው ተቸግሮ ስለሆነ ዝም ብሎ ኦሚክሮንን እንዳለ ሆኖ ሰው ወደ ሰላም ብሮ ይሄድ ይችላል። መሪ ስለጠፋ ነው። ኮሮናትና ኮሮና ተወልቀ በጣም ጋቢ አመሰግናለሁ ስለሆነ በጣም አመሰግናለሁ። ተመልካቾቻችን ይቅምሻ ነው እንግዲህ ሐሙስ ይጃቸው ቀርባሉ። ከዚህ በተጨማሪም የራሳቸው ፕሮግራም ስለሚኖር ወደፊት ሁለቱ ብቻ ያላችሁን ሐሳብ እንደልባችሁ ይገልጹበት የእናንተ መሳተፍ ስለሚያስፈልግ እንደመተከታተሉን ተስፋለን። ለማንኛውም ዛሬ ወቅታዊ ዜና የምሽቱን ክፍለ ጊዜያችን እዚህ ላይ እንፈጽማለን። መልካም ሌሊት።